ሰላም ጤና ይስጥልኝ። እንደምን ሰምታችኋል? የተወዳችሁና የተከበራችሁ የነጭ ወርቅ ዩቲዩብ ቤተሰቦች፣ ዛሬ ደግሞ አዲስ ፕሮግራም ይዘን ወደ እናንተ መጥተናል። ይኸው ትውልዱ አዲስ ትውልዱ የድሮ ወላጆቻችን የሚጠቀሙት የነበሩ እቃዎች እንደ ጭጎት፣ ወስከንቢያ፣ ጋን፣ ብዙ የተለያዩና የመሳሰሉት እቃዎችን አሁን ላይ ስማቸው ተረስቷል፣ ጠፍቷል። እነዚህን የድሮ እቃዎች ያውቃቸዋል ወይ ይህ ትውልድ የተጠቀማቸው ሳለው የሚለውን ጥያቄ ለመጠየቅ ጥያቄን በሽልማት የተሰኘ ፕሮግራም ይዘን ጎዳና ላይ መንቀሳቀስ አስበናል። አሁን የተንቀሳቀስን ጥያቄዎችን እንጠይቃለን፣ የመለሰ ደግሞ ሽልማት አለው። እሱን አብረን እናያለን። ላይክ፣ ሼር፣ ሰብስክራይብ ማድረግ አይርሱ። መልካም አዎ፣ አሁን በከተማችን እየተዘዋወርን ጠፍተው የቆዩ ባህሎችን ወደ እናንተ ለማድረስ የተለያዩ ማህበራችን የሚጠቀምባቸው የነበሩ የድሮ አባቶቻችን የሚጠቀሟቸው የነበሩ የቤት እቃዎችን የተለያዩ ፕሮግራም እንትኖችን ወደ እናንተ እንጠይቃለን። ያገኘሁት ከሌሎች ሰዎችን ባገኘሁት እና አንድ ጥያቄ በእኔ ኤክስ ልበለው ና እሺ፣ ወደ አራተኛው ጥያቄ ወይ ማለት ወደ ሶስተኛው ጥያቄ ልለፍ። ጋን ምንድን ነው? ጋን ማለት ልክ እንደ ጎንቦ አይነት ሆኖ በትልቁ ማለት ነው። ጋን ሁለት ጥያቄ። እንደገና ሌላ አገልግል። አገልግል ማለት ስፌት አይነት ነው። ፈትል ይቀመጥበታል፣ ልብስ እና ስንቅ። እሺ፣ ወደሌላው ጥያቄ ደግሞ ከአገልግል እኔም እየጠፋኝ ነው። ወይ ሌላ ካለ ቅምጫና ማለት በእኔ በኩል ይሄ ያለ አይደለ? አሁን አንዳንዴ ባህል ወጣ ወጣ ብሎ ይሆን እስከዚህ የላይ ሀገር የሚመጡት ማለት ነው፣ በወልቃይት ጸገዴ ሳይሆን ከላይ ሀገር የሚመጡት ይሄ ቁምጣ የሚለበሱት ብሎኝ አይደለም። ስድስት ጥያቄ ጠይቄሃለሁ፣ ሁለት ጥያቄ ነው ያገኘኸው። ይቅርታ እንግዲህ ካርዱን አላገኘህም። መልካም ይሁንልህ። ነጭ ወርቅ ዩቲዩብን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ሁኑ። ሰላም ጤና ይስጥልኝ። እንደምን ሰምታችኋል? የተወዳችሁና የተከበራችሁ የነጭ ወርቅ ዩቲዩብ ቤተሰቦች፣ ዛሬ ደግሞ አዲስ ፕሮግራም ይዘን ወደ እናንተ መጥተናል። ይኸው ትውልዱ አዲስ ትውልዱ የድሮ ወላጆቻችን የሚጠቀሙት የነበሩ እቃዎች እንደ ጭጎት፣ ወስከንቢያ፣ ጋን፣ ብዙ የተለያዩና የመሳሰሉት እቃዎችን አሁን ላይ ስማቸው ተረስቷል፣ ጠፍቷል። እነዚህን የድሮ እቃዎች ያውቃቸዋል ወይ ይህ ትውልድ የተጠቀማቸው ሳለው የሚለውን ጥያቄ ለመጠየቅ ጥያቄን በሽልማት የተሰኘ ፕሮግራም ይዘን ጎዳና ላይ መንቀሳቀስ አስበናል። አሁን የተንቀሳቀስን ጥያቄዎችን እንጠይቃለን፣ የመለሰ ደግሞ ሽልማት አለው። እሱን አብረን እናያለን። ላይክ፣ ሼር፣ ሰብስክራይብ ማድረግ አይርሱ። መልካም አዎ፣ አሁን በከተማችን እየተዘዋወርን ጠፍተው የቆዩ ባህሎችን ወደ እናንተ ለማድረስ የተለያዩ ማህበራችን የሚጠቀምባቸው የነበሩ የድሮ አባቶቻችን የሚጠቀሟቸው የነበሩ የቤት እቃዎችን የተለያዩ ፕሮግራም እንትኖችን ወደ እናንተ እንጠይቃለን። እንግዲህ ዛሬ በከተማ ዳንሻ ይኸው የምናገኘው በጥርጊያ ላይ ጥያቄ እያደረግን ነው። ዛሬ አንዲት ልጅ አግኝተናል፣ እሷን ልጠይቃት ነው። እሺ፣ ቅምጫና ማለት ምን ማለት ነው? ቅምጫና እሺ፣ ቅምጫና በቃ አስተግረኛ ኮ የወልቃይት ጠገዴ የሚጠቀሙበት የነበሩ እቃ ነው። በቃ የሆነ እቃ ነገር ነው፣ ግን ቅምጫ። እሺ፣ ልቀይርልሽ። ቦላሌ። ቦላሌ ቀሚስ። ቦላሌ የወንዶች እንትን ሆኖ ማለት ነው፣ የወንዶች ሱሪ ሆኖ የድሮ የባህላችን ከታች ሰፋ ያለ ከላይ ደግሞ ጠበብ ያለ ማለት ነው። እሺ፣ አንድ ጥያቄ አግኝታለች። ጋን። ጋን ምን ማለት ነው? ጋን ሌላ መጥበቂያ ምን ነው ስሙ? እሺ፣ ጋር ሌላ ስም አለው? ገንቦ። ገንቦ አውቀዋለች ተመልካቻችን። የ15 ብር ጋር በሁለት ጥያቄ እየወሰደች ነው። ሶስት ጥያቄ ከመለስ የ15 ብር ካርድ አለሽ። እሺ፣ ወስከንቢያ ምንድን ነው? ወስከንቢያ ስፌት ና። እሺ፣ አገልግሎቱ? አገልግሎቱ ብዙን ጊዜ ሀዘን ላይ ሲሆን ጌጣጌጥ ተደርጎበት እዚህ ጋር ተደርጎ ለሀዘን መግለጫ ይሆናል። አብሶ ደግሞ ለቤት መጋም ጌጣጌጥም ይውላል። እሺ፣ አንድ ጥያቄ አግኝተሻል። ጭጎትስ ምንድን ነው? ጭጎት የኩራዝ ማስቀመጫ ነው፣ ግድግዳ ላይ የሚሰራ በጭቃ። እሺ፣ ሌላስ? ጭጎት በደንብ እስኪ አብራሪ። ጌጣጌጥ ይቀመጥበታል።
በፊት በባህላዊ ማለት ነው። ግን እንደኔ ጨጎት የእቃ ማስቀመጫው እንደ ሩፍሩፍ የሚያገለግል ሆኖ ነው ያገኘሁት ከሌሎች ሰዎችን ባገኘሁት። እና አንድ ጥያቄ በኔ ኤክስ ልበለውና እሺ፣ ወደ አራተኛው ጥያቄ ወይ ማለት ወደ ሶስተኛው ጥያቄ ልለፍ። ጋን ምንድነው? ጋን ማለት ልክ እንደ ጎንቦ አይነቱ ነው በትልቁ ማለት ነው። ጋን ሁለት ጥያቄ እንደገና ሌላ አገልግል አገልግል ማለት ስፌት አይነት ነው። ፈትል ይቀመጥበታል ልብስ እና ስንቅ። እሺ፣ ወደሌላው ጥያቄ ደግሞ ከአገልግል እኔም እየጠፋኝ ነው። ቦላሌ ምንድን ነው? ቦላሌ ረጅም ሱሪ። ኮርቶስ ኮርቶ ኮት። እሺ ተመልካቾቻችን፣ ከአምስት ወይም ከዛ በላይ ጥያቄ ጠይቂያት አራት ጥያቄ መልሳለች። የ15 ብር ካርድ ይገባታል እያሉ ነው። እሺ ከርፈስ ምንድን ነው? ከርፈስ ማለት የእርሻ አለ አይደለ? ከድግር ላይ የሚገባ ማረሻ እሱ ነው ከርፈስ ይባላል። አንድ ጥያቄ አግኝተሃል። ከ ግሬራ ግሬራ ማለት ያው እንግዲህ በባህላችን መሰረት ማለት ነው ከፍት። አሁን ለምሳሌ እናታችን አባቶቻችን ወተት የሚያልቡበት ግሬራ ይባላል። ጭጎት ጭጎት እንኳን አጋጣሚ እዚህ ያደግ ስለሆንኩ ጭጎት አላውቀውም። ይሆናል ብለህ የምታለው ይሆናል ብዬ ጭጎት ማለት ያው ያጓት የሚገፋበት ይመስለኛል። እሺ አላውቀውም። ሶስት ጥያቄ ጠይቄሃለሁ፣ ሁለት ነው የሚቀረህ። ኮርቶ ምን ማለት ነው? ኮርቶ ኮርቶ እንኳን ይሄም ቋንቋው እንኳን አዲሴ ነው ለኔ ራሱ። ይሆናል ብለህ ታስባለህ? ይሆነ ጥያቄ ከሰኝ ኮርቶ። አይ ምን ብዬ እንኳን ልገምት እችላለሁ? ኮርቶ ኮርቶ ኮርቶ። አይ እቺ እንኳን ለፈኝ ገምት እስኪ። ይሄ ይሆናል ብለህ ይሄ ይሆናል ብለህ ይሆናል ብዬ የማስበው ኮርቶ እንግዲህ የከፍት በረት ይመስለኛል። ኮርቶ ማለት የላይ ልብስ ማለት ነው። በድሮ ጊዜ አዎ፣ የላይኛው ልብስ ቆዳን የሚሰራው እንዴ? አይ አይደለም፣ ግን ከዚህ በፊት የወልቃይት ጠገዴ የሚጠራበት ኮርቶ ተብሎ የሚጠራ። እሺ ገምባሌ። ገምባሌ ማለት ይሄ የባህል ልብስ አላለ የሚለበሱት የሆነ እዚህ ያቀይ ከረን ምናምን በብዙ አይነት ከረኖች ምናምን ሸብረቅ መብረቅ ብሎ የሚለበሱት። እንግዲህ አምስት ጥያቄ ጠይቄሃለሁ፣ ሁለት ነው የመለስከው። ካርዱን አላገኘሁም ወይስ እንደ አድቫንቴጅ አንድ ጥያቄ ልጨምረህ? ስድስተኛ ጥያቄ እሱ የራስህ ምርጫ ነው። እሺ አንድ ጥያቄ ልጨምረህ። እሺ ቅምጫና ምንድን ነው? ቅምጫና ቅምጫና እንኳን ይህም አዲስ ነው ለፈኝ ሌላ ካለ። ቅምጫና ማለት በእኔ በኩል ይሄ ያለ አይደለ? አሁን አንዳንዴ ባህል ወጣ ወጣ ብሎ ይሆን እስከዚህ የላይ ሀገር የሚመጡት ማለት ነው፣ በወልቃይት ጸገዴ ሳይሆን ከላይ ሀገር የሚመጡት ይሄ ቁምጣ የሚለበሱት አይደለም። ስድስት ጥያቄ ጠይቄያለሁ፣ ሁለት ጥያቄ ነው ያገኘኸው። ይቅርታ እንግዲህ ካርዱን አላገኘህም። መልካም ይሁንልህ። ነጭ ወርቅ ቲቪን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ሁኑ እና